ሰላም ውድ የባሳብቲብ ቻናል ተከታታዮች እንዴት ናችሁ? ሁሉ አማን ሁሉ ሰላም እኔ አለሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ አዲስ መረጃ ይዤላችሁ መጥቻለሁ። ምናልባት ይሄን መረጃ ለማታውቁት ይሆናል። ምንድነው ቴክ ሪአክሽን እንዴት አርገን በራሳችን ቻናል ላይ መስራት እንደምንችል ነው ማሳያችሁ። ምናልባት አንዳንድ ሰዎች ከበድ አርጋችሁ ታይታችሁ ሊሆን ይችላል እንዴት ሊሰራ ይችላል ብላችሁ፣ ግን በጣም ቀላል ነው። ሙሉውን ቪዲዮ ከተከታተላችሁ እናንተም በራሳችሁ ቻናል ላይ ይሄን ነገር ማድረግ ትችላላችሁ ማለት ነው። ያው ሞኒታይዝ ሆነላችሁ ሰዎች ይሄን ነገር ብትሰሩ ብዙ ሞር ብር የምትሰሩበት ነው። እንዲሁም ደግሞ ጀማሪውም የሆናችሁ ደግሞ ቶሎ ዋች ታይማችሁን የምታሳድጉበት አንዱ መንገድ ይሆናል ማለት ነው። ምንድነው ቴክ ሪአክሽን ማለት? ልክ ቪዲዮ ያብራን ቪዲዮ እየሰራችሁ ያለ የእናንተ ቪዲዮ አለ፣ እንደገና ደግሞ የሌላ ሰው ሙዚቃ ሊሆን ይችላል፣ የሆነ ፈን የሆነ ነገር ሊሆን ይችላል በጎን ማለት ነው። በጎን ታረጉትና ያንንም ቪዲዮ እንዲዞር ብላችሁ ያያያችሁት ሊሆን ይችላል፣ ወይም ቀጥታ ፌስ ያያያችሁት ለተመልካች ስለዛ ነገር ያማብራራት ትችላላችሁ። ለምሳሌ ባቢ የሚባል ቻናል አለ። ምናልባት ባቢ የሰራውን ቪዲዮ ለነገርታችሁ ማየት ትችላላችሁ። እሱ ልክ እንደዛው የሚሰራውን መንገድ ነው ማሳያችሁ። ወይም ደግሞ ቲኤስቲ አፓ አንዳንድ ጊዜ ይህን ቪዲዮ እዩት ብሎ ከጎኑ አንዳንድ ቪዲዮዎችን ሲያሳይ ያንን ቪዲዮ እንዴት እናንተም በራሳችሁ እንዴት ማድረግ እንደምትችሉ ነው ማሳያችሁ ማለት ነው። እሺ ለመጀመሪያ ጊዜ ወደ ቻናል ይመጣችሁ ካላችሁ ዩቲዩብ ላይ ሰርች ቦታ ላይ ባሳብቲው ብትሉ የኔ ቻናል ይመጣል። ቪዲዮስ ብላችሁ ነክታችሁ ሙሉን ይሰራዋችሁን ወደ ታች ዝቀውላችሁ ታዩት። አሪፍ አሪፍ ቪዲዮዎችን ሰርቻለሁ። ኮፒራይት ያለ ኮፒራይት የሰውን ቪዲዮ ወደ ራሳችሁ ቻናል ላይ ገልብጣችሁ እንዲመጠቀም እንደምትችሉ ነው፣ ያለምንም ኮፒራይት ማለት ነው፣ ስትራይክ ሳይገጥማችሁ። እንዲሁም ደግሞ ዩቲዩብን ከፌስቡክ ጋር ዳይሬክት ኮኔክት በማድረግ ሞር ዋች ታይም የምታገኙበት ነው። ይሄን ደግሞ የፌስቡክ ጓደኞቻችሁን ወደ ፌስቡክ ፔጅ በመገልበጥ ከዛ ሞር ዋች ታይማችሁን ቪወርም ሰብስክራይብ የምታገኙበት አንዱ አማራጭ ይሄ አሳይቻለሁ። ቲዩበዲ ሶፍትዌርን በመጠቀም ደግሞ ሞር ሰብስክራይብ ቪው የምታገኙበት ነው። እንደዛውም ደግሞ ብራችሁ ነው ሞኔታይዝ የሚያደርጋችሁ ሰዎች ከፍ የሚያደርግላችሁ ይሆናል። እንዲሁም ደግሞ ኮፒራይት ክሌም በቻናላችሁ ላይ ቢኖር ባክግራውንድ ሙዚቃ የተጠቀማችሁት ነገር ሙዚቃ ቢሆን ያ ነገር ኮፒራይት ከሆነባችሁ ያን ኮፒራይቷን እንዴት አውጥታችሁ ለብቻ ቆርጣችሁ እንደምታወጡ ወይም ደግሞ በዛ በሙዚቃ ፋንታ ሌላ ሙዚቃ ከዩቲዩብ ራሱ ከሚሰጠን ቪዲዮ ላይ እንዴት አርገ ሪፕሌስ ማድረግ እንደምንችል በዚህ ቪዲዮ አብራርቻለሁ። በዚህ ቁጥር ሁለትንም ሰራለሁ ብዬ አስባለሁኝ ኖር እንዲገባችሁ ለማለት ነው። እንዲሁም ኮፒራይት ስትራይክ ቢገጥማችሁ የሰውን ቪዲዮ በራሳችሁ ላይ ለቃችሁ ኮፒራይት ስትራይክ ቢላክባችሁ ያንም ስትራይክ እንዴት አድርገን ቶሎ ማጥፋት እንደምንችል እንግዲህ በዚሁ ቪዲዮ አብራርቻለሁ። እንዲሁም ደግሞ ቻናላችን ላይ ሰዎችን ወደኛ ቻናል እንዲክ ሲገቡ ምንድነው ሙዚቃ ሊሆን ይችላል ወይም ደግሞ ትሬለር ሊሆን ይችላል ወይም ደግሞ ፊልምም ወይ ትምህርት መዝሙርም የተለያየ መንዙማም ሊሆን ይችላል ብቻ በዚህ ቻናል ወደ ቻናላችን ሲመጡ እንዴት መጋበዝ እንደምንችል በዚህ ቪዲዮ አብራርቻለሁ። እንግዲህ እናንተ ሌሎችንም ገብታችሁ ማየት ትችላላችሁ። ዋይፋ ሀክም በኢትዮጵያ ኦንላይን ብር የሚሰራበትም ሰርቻለሁ ማለት ነው። ኦኬ እሺ፣ አሁን ወደ ዋናው ጉዳይ ከመሄዴ በፊት ሁለት ዩቲዩበሮችን አምጥቻለሁ። ሶሪ ቪዲዮን ካንዛዘውባችሁ። እንግዲህ ያው ዩቲዩበሮችን ማስተዋወቅ እንግዲህ በሳምንት አንዴ ዩቲዩበሮችን ስለማስተዋወቅ ነው። አንደኛው አዲስ ኢንፎ ቲቪ ይባላል። እንግዲህ ገብታችሁ ሁላችሁ ሰብስክራይብ ልታደርጉት ይገባል። ይህ ቪዲዮ የምታየው ሁላ እየሄዳችሁ ሰብስክራይብ አድርጉት። እንግዲህ ቅልቅል ነው፣ ስለ ፖለቲካም አለው፣ እንደገና ደግሞ መዝሙር ነገሮችም አሉት፣ እንደገና ደግሞ የፕራንክ ነገሮችም አሉት፣ ፊልምም ነገር አለ መሰለኝ። ያው ፊልምም አለ ያሌለ ነገር የለም ይህ ቻናል ላይ። እንግዲህ እየገባችሁ ሰብስክራይብ አድርጓት። ቺን አምስት አንድ ሺ እናርጋት ፈጠን አድርገን እና ሰብስክራይብ አድርጉት። ሌላው ደግሞ ኢትዮ ሲኤስኤስ የሚባለው ቻናል አለ። የዚህ ልጅ እንደውም በጣም አይዘምችቶኛል። እኔ በግሌ በራሴ ቻናል ሰብስክራይብ አድርገዋለሁ። በጣም የሲ ፕላስ ፕላስ እንግዲህ የትኛው ቴክኖሎጂ የምትማሩ የሚፈልጉ ያው እንደኔ እሱ ደግሞ ሞር ኮምፒውተር ላይ እና ሞባይሎች ላይ ይሰራል። ገብታችሁ ሰብስክራይብ አድርጉት። እኔ የተመቸኝ ቻናል ነው። ያው እኔ ሰብስክራይብ አድርጌዋለሁ። ከጎን ያለችውን ደውላን ምልክት ፎን አድርጓት። የዛንን ያ አዲስ ኢንፎ የሚባለው የዚህ ነው። ሰብስክራይብ አድርጉት ማለት ነው። የኔንም ቻናል ደግሞ እንዴት ይረሳል? የኔንም ቻናል ሰብስክራይብ ከጎን ያለችው አንዴ ደውላን ምልክት አቅ አንዲት አደርጋላችሁ። ሁሌ ቪዲዮ ስለቅ ወደ እናንተ ይደርስላችኋል ማለት ነው። ደውላን ግን ሰብስክራይብ መንካታችሁ ኦል ማድረጋችሁን እንዳትረሱ። ኦኬ እሺ፣ አሁን ምንድን ነው የምናደርገው? ይሄንን ነገር
ቴክ ሪአክሽኑ ለመስራት ከሚያስፈልገን ነገሮች አንዱ after effects software ካላችሁ በዚህ መጠቀም ይችላልላችሁ እኔ እንግዲህ ያለኝ ፊልሞራ ነው ፊልሞራን ከኢንተርኔት ላይ እናንተ ማውረድ ትችላልላችሁ ይሄኛው ነው እንግዲህ በጣም ብዙ ነገር ይሰራበታል በዚህ ፊልም ራሱ ኤዲት የሚደረገው እኔ የራሴን ቪዲዮዎች ኢንትሮዎችን ምሰራው ልክ በዚህ ሶፍትዌር ነው እናንተ ይሄንን ሶፍትዌር እናንተ በራሳችሁ ኮምፒውተር ላይ ዳውንሎድ አድርጋችሁ ልትጠቀሙ ይገባል እንግዲህ ወደፊት ደግሞ የሞባይል ደግሞ አሳያችኋለሁ ማለት ነው ይሄንን ዳውንሎድ ታደርጉታላችሁ ማለት ነው ፊልሞራ ዳውንሎድ አድርጋችሁ እኔ ማረጎ ነገር ልትከተሉ ይችላልላችሁ ከዛም ደግሞ እናረጋው አሁን ለምሳሌ የምንፈልገው ምንድነው ዳውንሎድ አድርገን ለማድረግ ፈልግነው ቴክ ሪአክሽን ልንሰራ ይፈልግነው ሲኬ ኢንተርኔት ላይ አንድ ነገር ሰርች እናርግ ፋኒ ነው ስም በይ ፋኒ ቪዲዮስ ኦኬ እሺ ከዛ እዚህ ጋር እንደምታዩት ይህንን ቪዲዮ እኔ ቴክ በራሴ ቻናል ላይ ራሴ ፕሬዘንት እያደረኩት እያየሁ ይህን ቪዲዮ አይታችሁ ምናምን ነገር አለ አይደለም የሚያወሩት ነገር ቴክ ሪአክሽን ላይ የሚደረገውን ነገር ለማድረግ ይህን ቪዲዮ አልከፍቶም ኮፒራይት እንዳይሆንብኝ ራሱ ላይ ራይት ክሊክ አረገዋለሁኝ ከዛም በኋላ ኦፕን አረግለ ኮፒ ሊንክ አድሬስ እለዋለሁ ኮፒ ሊንክ አድሬስ እንዳልኩት እዚህኛው ላይ ገባለሁኝ ከዛ እከፍተዋለሁ ቪዲዮን ቪዲዮን ልክ እንደዚህ ከከፈትኩት በኋላ ቪዲዮ ሳይጀምር ቶሎ ፖዝ አረጋለሁ ማለት ነው ምክንያቱም ቪዲዮን ዳውንሎድ ለማድረግ ዳውንሎድ አድርጌ ነው እንግዲህ ያንን ቪዲዮ እንትምትሉት ቴክ ሪአክሽን የምትሰሩበት ማለት ነው ይህንን ቪዲዮ ዳውንሎድ ላድርገው ኦኬ ከዛም በኋላ በዚች ጋር www የምትላለች እንግዲህ ለወደፊት የሚጠቅማቸዋል ይህ ከዩቱብ ላይ ቀጥታ ዳውንሎድ ለማድረግ ያለምንም ሶፍትዌር ከዚች www ካለ በኋላ ss እንጨምርና ኢንተር እናደርገዋለን ከዛም በኋላ ቀጥታ ቪዲዮ ዳውንሎድ ይሆናል ማለት ነው ያው ኦንላይን ቪዲዮ ዳውንሎደር ላይ ሄዶልኛል ያው እንግዲህ ወይም ደግሞ የፈን የዚህኛውን ኮፒ ካረግነው በኋላ ሊንኩን ከዚህ ጋር ኮፒ ሊንክ ካረግን በኋላ እዚች ቦክስ ውስጥ ፔስት እንና ዳውንሎድ እንለዋለን ኦኬ አሁን እንደዚህ አምጥቶልኛል ማለት ነው ይሄንን ቪዲዮ አውርደዋለሁ ማለት ነው ጊዜ እንዳይፈጅብኝ እኔ በስንት ላውርደው በ360 በ360 ይሄንን ቪዲዮ አውርደዋለሁ ኦኬ አንዳንድ ጊዜ እንደዚህ ነገር ይመጣል ጋር ኦኬ እዚች ጋር ሶስት ሰርስ ትታያችኋለች እሷን አንዴ እናካታለን ዳውንሎድ ቀጥታ ይወርዳል ማለት ነው ዳውንሎድ ስላልኩት ያው እንደምታዩት እየወረደ ነው 100 እስከሚደርስ እንጠብቀዋለን እሺ ተመልካቾቼ ያው እንግዲህ ቪዲዮን ዳውንሎድ አድርጌያለሁ እስቲ ቪዲዮ ላይ እንሄዳለን ያወርኩትን ቪዲዮ ወስደዋለሁ ማለት ነው ወደ ፊልሞራ እዚህ ላይ አስገባውና ለቀዋለሁ ድረግ አድርጌ ነው ማስገባው ከዛም ይህንን አስገባለሁኝ ይሄኛው ሪያክት ማድረገው ነው ከጎን ነው ማስቀምጠው ነው ሌላ ደግሞ እንደ ልክ አሁን ለምሳሌ የራሴ ቪዲዮ ካለ የሰራሁት አላ ፊታችሁን አስገብታችሁ በጎን እንደዚህ እያያችሁ ምናምን ያለበት ካለ ታመጡታላችሁ እኔ ለእናንተ ለማስተማር ያህል ዝም ብዬ የውጭ ሀገር ሌላ ዝም ብሎ የፈረንጅ ቪዲዮ አለ ሶሪ እሱ ሊያስገባዋለሁ ማለት ነው ኦኬ እንደምታዩት አሁን ሁለቱ አለ ያው ይህንን አስገባሁት ኮፒራይት እንዳያ ሙዚቃው ላጥፋ እንደገና ደግሞ ቮሊሙ እሺ እዚህ ጋር እንደምታዩት የሰውየው ቪዲዮ አለ እዚህ ጋር ሰውየው ያለበት አሁን ለምሳሌ ኖርማል ሰውየው የሚያወራው አይሻ እያየ ነው ዝም ብሎ በቃ
የራሱን እሱ ሌላ ቲቸር ነው ራሱን ያሳየው እኔ ዝም ብዬ ሆልድ አድርጌው ነው አሁን ቀድም ያወረድኩትን ደግሞ ይኸው ነው ይህንን ምንድን ነው የምናደርገው ስበ ነው ከታች ወደ ታች ዝቅ እናደርገዋለን አይታችሁ ደብል ሆነ ማለት ነው ደብል ሆነ ከዛ ይሄኛውም የመጀመሪያ ላይ ያለው እንደገና ከታችም ላይ ያለው ምንድን ነው እኩል በኩል ነው እና አሁን የታችኛ ያለውን እንቀንሰዋለን ሳይዙን እንቀንሰዋለን አያችሁት እንደዚህ እናደርገዋለን ማለት ነው አያችሁታ እንደዚህ ሆነ ማለት ነው ከዛ ይቱ ጋር እናመጣዋለን እዚህ ጋር ፈለፍት እናደርገዋለን እስቲ ከእንደገና ማስጀምረው ፕሌስ እንለው አያችሁት እንደዚህ ነው ማለት ነው አሁን ለምሳሌ እዚህ ጋር ፈኒው ምናምን ነገር ይመጣል በቃ እናንተ አሁን ለምሳሌ ያፈረንጁ ናችሁ እንበል እያያችሁት ስለዛ ስለ ቪዲዮ ሪያክት እያደረጋችሁ ነው እንደዚህ ነው እንዲህ ነው ምናምን እያላችሁ ትናገራላችሁ ማለት ነው አሁን ለምሳሌ እንደዚህ የማይፈለግ ነገር ካለ ጅማሬው ላይ በምን እናጠፋዋለን እዚች ጋለች ይሄኛውን ለምሳሌ ይቱ ጋር ይሁን በዚህ እንዲህ ያደረግን ማስታወቂያ መግቢያው ትሬለሩን ለማጥፋት ማለት ነው እቺ ቢጫዋ አለች አይደለ እቺ ቢጫዋን ለማጥፋት እና ድረግ እያደረግን እዚህ ድረስ እናደርገዋለን ትሬለሩ እስኪ የሚጠፋ ድረስ ኢንትሮ እስከሚጠፋ ድረስ እዚህ ጋር ነው ኢንትሮ የሚጠፋ ከዛ ምንድን ነው የምናደርገው እዚህ ቪዲዮ ላይ እንደነካ ነው ራይት ክሊክ ላዩ ላይ ከዛን እዚህ ጋር ስፕሊት ሚለው ስፕሊት ስንለው ያው ከዛ ስፕሊት ካረግ ነው በኋላ እዚች ማ ላይ የመጀመሪያ ላይ አንድ እንነካታለን ከዛ ራይት ክሊክ ዲሊት ያችሁት ጠፋ ማለት ነው ከዛን አብሮ እንዲጀምር ከፈለጋችሁ ለምሳሌ አሁን እኔ የራሴን ትሬለር ላስገባ የራሴ ኢንትሮ የሰራሁት የራሴ ኢንትሮ አለ ለምሳሌ አሁን ሂድ ወደ ራሴ ኖርማል ኢንትሮ ሳባርኬ ፊልም ሞራል ያስገባዋለሁ እዚህ ጋር አስገባዋት ከዛም በኋላ ደግሞ መልሼ ወደ ታች አደረገዋለሁ እዚህ ጋር ኢንትሮ የምታስገቡት ከታች አደረገው እንደዚህ ሲሆን ከላይ ቪዲዮ ላይ የመጀመሪያው እንደዚህ ሆነ ከዛ ልክ እንደዚህ ሲጀምር መጀመሪያ የኔ ከባሰ ኦኬ ይሄ እንደውም ኖርማል ኢንድ ኢንትሮ ነው የመጨረሻው ነው መግቢያው ነው ፕሪም እንደውም ላስገባው ይሄ ቪዲዮ ላይ ያያችሁ ሰዎች ይሄ መጨረሻ ላይ ያለው ኢንትሮ ነው ይሄ ነው መግቢያ ኢንትሮ ይሄ ማለት ነው ከዛ ይሄን ለደለጣ እሺ ኖርማል ኢንትሮ እንግዲህ አሁን ልክ ሲጀምር እንደዚህ ነው ማለት ነው ይሄ መግቢያ ኢንትሮ ነው ከዛ እዚህ ጋር ታች ስለ እየተቀላቀለ ነው እንዴ ሲሆን እንደዚህ አለ ይሄኛው ኢንትሮን ሳይጨርስ እዚህ ጋር ሄዶብኛል ማለት ነው ግን እጭኛው ታች ላይ ያለችው ወደዛ ጋር እንዲጋጅ ድራግ ወደ ፊት ገፋ አለው ላይ ደብል ክሊክ ነክተን እዛው ሳንለቀው ወደዛ ገፋ ስናረጋ ከፈረንጁ ጋር ሆነ ኢንትሮ ደግሞ ለብቻ ያያችሁታል እዚህ ጋር ስርዝ ያለ ነገር ይታያችኋል ይሄ ስርዝ ማለት በቃ አንድ ሲን ሰርዙታል ማለት አንድ ሲን ሲጨርስ ነው የሚሰርዘው ስለሆነ አሁን ለምሳሌ እስቲ እንጀምር ከነገር ነው ኢንትሮ ጀምሯል ማለት ነው የራሳችሁ ኢንትሮ ማለት ነው ወይም ደግሞ ገፋ አድርገው ትንሽ ረዘም ይችላል ነው ኦሬዲ ለነገሩ ጨርሶታል ኢንትሮ ያው እንግዲህ ለአንተም ጀምሯል የሰውየው እያወራ ነው ከዛም በኋላ ምን አለ እዚህ ጋር ቪዲዮ አለ እናንተ ሪአክሽኑ ማለት ነው ሪአክሽኑን ሳይዟን ለማጥበብ ወይ ደግሞ ሰፋ ለማድረግ ፈልጋችሁ እዛው ቪዲዮ ላይ ደብል ክሊክ ሶሪ ቪዲዮን ፖዝ እናረጋውና ከዛም በኋላ ከስር እዚኛው ላይ ቼክ ማድረግ አለብን ምናልባት እዚኛው ላይ ከሆነ ኤዲት ማድረግ አንችልም የታችኛው ላይ እናደርግና ሳይዙም መጨመር እንችላለን እንደዚህ ማሳደግ እንችላለን ወደ ጎንም እንደዚህ ዝርጥርጥ ማድረግ እንችላላችሁ ፈለጋችሁ ወደ ታች በቃ የፈለጋችሁትን ታረጉታላችሁ አጀስት ታረጉትና
ሰውየው በቃ እንደዚህ ማረክ ይችላል ልክ ሲጀምራው አያችሁታ እንደዚህ ይሆናል ማለት ነው አሁን እዚህ ጋር ሰውየው ስሙን ፕሬዘንት ያደረገ ነው እንበል ወደዚህ ስለዚህ ፈኒ ቪዲዮ ማለት ነው ከዛ እንደዚህ በቃ መሆን ይችላል ከዛ ደግሞ እንደገና መቁረጥ ፈልጉ የሆነ ሲን አይቶ ድንገት ፊቱን ዞር ሲያረግ ቪዲዮ መቆል ጥፍት እንዲል ለማድረግ ከፈለጋችሁ ምን ታረጋላችሁ ቀደም እንዳሳየዋችሁ ፖስት አረጋላችሁ የች ፊቱን የሚያዞርበትን ፓርት ፖስት አረጉትና ከዛ እዚህኛው ላይ እዚህኛው ሁለተኛው ላይን ላይ መሆኑን ቼክ ታረጋላችሁ ከዛ ራይት ክሊክ ታረጉና ስፒሊት ትሉታላችሁ ከዛ ስኬት ድረስ ይጥፋላችሁ ከዚህ ጀምሮ እስከ እዚህ ድረስ ነው ሰውየው ፊቱን ያዞረው ወደ እናንተ ማለት ነው ከዛን በኋላ ደግሞ ቪዲዮ ለማሳየት ዞር ሲል ደግሞ እዚህ ጋር ይሁን የሚለው እናረጋ ለምሳሌ አሁን እስከዚህ ድረስ አረጋት ወደኛ ፊቱን አዞረን ነበር ቪዲዮ ማሳየቱን ጨርሶ ከዛን እዚች ጋር ራይት ክሊክ ስፕሊት እዚች ጋር ያለችውን እናወጣታለን እዚች ጋር ስፕሊት የቆረጥናት ማለት ነው ራይት ክሊክ ዲሊት እናረጋለን አያችሁ እዚህ መሃል ያለው ቪዲዮ ጣፍቷል ማለት ነው አሁን ቼክ ክሊክ አሁን ይጠፋል እናንተው ማሰብ ያላችሁ እዚህ ጋር ሰውዬ ያወራ ነው ማለት ነው እዚህ ጋር የቆረጠው ሳይሆን በሙሉ ያወራ ነበር ከዛን አሁን ወደኛ ያወራ እንዲ ነው ብሎ ከዛን በኋላ ደግሞ በመሃል ደሙ እስቲ ላሳያችሁ ብሎ ወደ ቪዲዮ ድንገት ቢመለስ ደግሞ ልክ እዚህ ጋር ማለት ነው ሲመለስ ደግሞ እንደገና ይመጣል ማለት ነው አሁን ደግሞ ማቋረጥ ደግሞ ስፈልግ ፖስት አረጋላችሁ ከዛ እዚህኛው ሁለተኛው ላይ ሌት ነክታላችሁ ራይት ክሊክ ስፕሊት አረጋችሁ ከዛም በኋላ ስፕሊት ያረጋችሁትን ዲሊት ያረጋችሁ እንደዛ ማረክ ትችላላችሁ ማለት ነው አይ በጣም እንደወደዳችሁ ተስፋ አረጋለሁ ያልገባችሁ ጥያቄ ካለ ኮሜንት ላይ ልታስቀምጡልኝ ትችላላችሁ ማንኛውም ጥያቄ እንዲሁም ደግሞ ስለ ፍሊሞር ስለዚህ ሶፍትዌር ስጨርስ ምጣፋሉ ወንደር ሼር ነው ወይም ደግሞ ፍሊሞራ ነው ስለ ፍሊሞራ ሞቅ የምፈልጉ ቲቶር እንሰራላችሁ የምፈልጉ ሰዎች ካላችሁ ብዙ ፓርት አለው እዚህ ፊልሞራ ላይ በጣም መቀጽት ያለችናት ለፊልም ለመስራት ለማቀናበር ለየትኛውም ነገር በቃ የቀለለ ነው በጣም ማለት ነው ድራግ ያረጋችሁ ኤዲት ማድረግ ብቻ እኔ አሁን ቲቶር የምሰራው በዚህ በፊልሞራ ነው ማለት ነው አይኦፒን ቪዲዮ እንደወደዳችሁ ተስፋ አረጋለሁ ፕሊስ ቻናሌን ሰብስክራይብ ማድረጋችሁ እንዳረሱ ያው ሰብስክራይብ ከጎን ያለችው አንዴ ደውላ ምልክት ኦል መሆኗን አረጋግጡ ምክንያቱም ፐርሰናላይዝ ወይ ደግሞ ነን ከሆነ ሰብስክራይብ አረጋችሁ እንጂ ቪዲዮ አይደርስም ግን ኦል ካረጋችሁት ቪዲዮ ስለክ ቶሎ ቶሎ ይደርሳችኋል ማለት ነው እንግዲህ ቪዲዮ ከእንደወደዳችሁ ተስፋ አረጋለሁ ከወደዳችሁ ላይክ ያረጋችሁ ለሌሎችም ደግሞ ¶¶